ሰላም ሰላም ውዴ ቻናሌ ቤተሰቦች እንዴት ናችሁ? አወቀ ነኝ ከዩቲዩብ። እንግዲህ የዛሬ ፕሮግራማችን ደግሞ የሚሆነው የማየት ችግር ላለባቸው ሰዎች አሪፍ መፍትሄ ይሆናል ብዬ ነው አሁን እንግዲህ ይህን ሴቲንግ ማሳያችሁ ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችሁ ይቆዩ። ይሄ ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ፣ በዛውም ሰብስክራይብ እያደረጋችሁ ማለት ነው። ስለዚህ ስልካችን ሴቲንግ ውስጥ ነው የሚገኘው የሚያገለግለንም ማየት የማየት ችግር ላለባቸው ሰዎች በጣም አሪፍ ሴቲንግ ነው። እሱን ነው ማሳያችሁ። ስለዚህ ወደ ስልካችሁ ትሄዳላችሁ ማለት ነው። ስልካችሁ ተገባችሁ በኋላ የስልካችሁ ሴቲንግ አለ። እዛው ሴቲንግ ላይ ትገባላችሁ። ሴቲንግ ላይ ከገባችሁ በኋላ እኔ ጋር እዚህ ስማርት አሲስታንስ የሚለው ጋር ነው የማገኘው። ስማርት አሲስታንስ ተገባችሁ በኋላ አክሰሲቢሊቲ የሚለው ጋር ማለት ነው። ስለዚህ አክሰሲቢሊቲ የሚለው ጋር የትኛውም ስልክ ላይ ይሄ ፊቸር ይኖራል ማለት ነው። የትኛውም ስልክ ላይ ይሄ ፊቸር አክሰሲቢሊቲ ብላችሁ ብገቡ ፊቸሩ ይኖራል። ስለዚህ እቺ ቶክ ባክ የምትለዋለች እቺኛዋ መታየት ከታች እዚህ ጋር ማለት ነው ቶክ ባክ ትባላለች። ስለዚህ እሷን እንክፈታ። ስለዚህ ይሄ ቶክ ባክ የሚያገለግለው ምንድነው? እንደነገርኳችሁ እንግዲህ የማየት ችግር ላለባቸው ሰዎች በጣም አሪፍ መፍትሄ ይሆናል ማለት ነው። እንዴት ነው የሚሰራ ሴቲንጉ ምንድነው የሚለውን ደግሞ እንየው። ልክ እዚህ ከላይ እንደምታዩት ዩዝ ሰርቪስ ነው የሚለው። ስለዚህ ይህን ሰርቪስ ለመጠቀም ኦን ማድረግ አለባችሁ ማለት ነው። ከዛ በፊት ግን እስኪ ያሉትን ሴቲንጎች እንያቸው። ሴቲንግ ውስጥ እዚህ ጋር እንግባ። እንግዲህ ሴቲንግ ውስጥ ስትገቡ ይሄ ምንድነው ቶክ ባክ ማለት እንግዲህ ቶክ ማለት ንግግር ነው። ባክ ደግሞ ስለዚህ በንግግር መልኩ ባክ የሚያደርግ ሴቲንግ እንደ ማለት ነው። ስለዚህ ይሄ ምን አለው ማለት ነው? ስክሪናችን ላይ ያለውን የተለያዩ ነገሮች ነው እንግዲህ ፊቸሩን ሙሉን ነገር በኦፕሬተሩ አማካኝነት ፎርዋርድ የሚሆንልን ወይም ደግሞ የሚነገርልን ማለት ነው። ስለዚህ በጆሮአችን እናዳምጣለን። ስለዚህ የት ቦታ እንዳለን በትክክል ትነግረናለች። እዛች ቦታ ላይ ታብ ስናደርግ ያ ይሰራልናል ማለት ነው። ስለዚህ ለማረጋገጥ ያህል የማየት ችግር ላለባቸው ሰዎች በጣም ወሳኝ እንትን ነገር ነው። ስለዚህ ወደ ሴቲንጉ እንሂድ እስቲ። ይሄ ቴክስት ቱ ስፒች የሚለው ይሄ ለምሳሌ አሁን ይሄን አፕሊኬሽን ይሄን ቶክ ባክ የሚለውን ለተማሪዎች ሆናችሁ ወይም ደግሞ የተለያዩ መጽሐፍ ማንበብ ለምትፈልጉ ሰዎች ማለት ነው ስፒዱን ኢንክሪዝ ማድረግ የምትፈልጉ ከሆነ ፒቹን ኢንክሪዝ ማድረግ የምትፈልጉ ከሆነ ወይ ደግሞ ዝግ አድርጋችሁ መስማት ቀንሳችሁ ፍጥነቱ ማለት ነው መስማት ትፈልጉ ከሆነ በእነዚህ እንግዲህ ማስተካከል ትችላላችሁ ማለት ነው። እነዚህን በማስተካከል ማለት ነው። ከዛ ፕሌይ ትሉታላችሁ ያው እንትን ለማለት ማለት ነው። ለማረጋገጥ በዛ አይነት መንገድ ነው ትምህርቱ። እዚህ ጋር የምትፈልጉት ላንጉጅ አለላችሁ። ከላይ እንደምታዩት እዚህ ጋር የምትፈልጉት ላንጉጅ አለላችሁ። ያው እንግሊሽ አለ። የምትፈልጉት አይነት ላንጉጅ አላችሁ ያበላችሁ በዚህ መምረጥ ትችላላችሁ ማለት ነው። ከዛ ፕሪፈርድ እንጂ ይላል እዚህ ጋር እንግዲህ ፕሪፈርድ እንጂ የሚባለው በጉግል አማካኝነት ይሄን እንትን በጉግል አማካኝነት መክፈት ይቻላል ማለት ነው። ይሄን ቱልባክ የሚባለውን አፕሊኬሽን ማለት ነው ጉግል ላይ ገብታችሁ እሺ። ከዛ ስንመለስ ደግሞ እዚህ ጋር ዩዝ ፕሮክሲሚቲ ሴንሰር ምትላለች። ይቺ ፕሮክሲሚቲ ሴንሰር ምንላት ከካሜራችን በጎን በኩል ያሉ ሴንሰሮች አሉ። ለምሳሌ ስልክ በመደውሉበት ሰዓት ማለት ነው። ስልክ ሲደውሉ ወደ ጆሮአችሁ ስታስጠጉ የስክሪናችን ብራይትነስ ወይም ደግሞ የስክሪናችን ስሊፕ ይሆናል ወይም ደግሞ ብላክ ይሆናል ማለት ነው። ምክንያቱም በዚህ በፕሮክሲሚቲ ሴንሰር አማካኝነት ነው እነዚህ ብላክ የሚሆኑት ማለት ነው። ስለዚህ እነሱ ናቸው ፕሮክሲሚቲ ሴንሰር የሚባሉ። ስለዚህ ለምሳሌ በኦፕሬተሯ በምታወራበት ሰዓት ወደዚያ ሴንሰር ወደ ፕሮክሲሚቲ ሴንሰር በምታስጠጉበት ሰዓት ማለት ነው ስፒቹ ስትናገር ሳይለንት ማድረግ ትችላላችሁ ማለት ነው። እሱ ነው ኦን እና ኦፍ ማድረግ ትችላላችሁ። ያን ማድረግ ተፈለጋችሁ ኦን አድርጉት። ከዛ እዚህ የስፒክ ፓስወርድ መስጠት ትችላላችሁ። ከዛ የሳውንድ ፊድባክ ቮሊዩም ነው። ፊድባክ ቮሊዩሙን ማስተካከል ትችላላችሁ። ስፒች የምታደርግበት ማለት ነው ማስተካከል ትችላላችሁ። ወደ ታች ደግሞ ስትወርዱ እዚህ ጋር እንግዲህ ምናልባት ቲቶር መውሰድ የምትፈልጉ ልጆች ካላችሁ እዚህ ጋር ቱልባክ ቲቶር የሚል አለ። እሱ ሙሉ ቲቶር ማየት ትችላላችሁ ማለት ነው። ሙሉ ቲቶር አለ፣ እንዴት መጠቀም እንዳለባችሁ የሚያሳየ ሙሉ ቲቶር አለ። እሱ ጋር ገብታችሁ ፕራክቲስ ማድረግ ትችላላችሁ። ከዛ እዚህ ጋር ዴቨሎፐር ሴቲንግ ምንላቸው ደግሞ የተለያዩ ዴቨሎፐር
ሴቲንጎች አሉ። ለምሳሌ እዚህ ጋር የምታዩት ዲስፕሌይ ስፒች አውትፑት ነው የሚለው። ስለዚህ ዲስፕሌይ ማድረግ ትችላላችሁ ስፒች አውትፑቱ ማለት ነው። ማለት ኦፕሬተሯ እንድትኖርና እንዳትኖር ስፒች እንድታደርግና እንዳታደርግ ማለት ነው። እኔ አሁን አውትፑቱን ኦን አድርጌዋለሁ ማለት ነው። ኦፕሬተሯ እንዲነገረኝ ማለት ነው ያለበትን ቦታ እኔ ስፒች ማለት ነው። እንግዲህ ይህን ይመስላል ማለት ነው። ይህን ይመስላል እንግዲህ ሴቲንጉ። ሞር ደግሞ ገብታችሁ በራሳችሁ መንገድ ማዘመን ትችላላችሁ። አሁን ቀጥታ ወደ ዋናው እንዴት ይሰራል የሚለውን ነገር ደግሞ እናያለን ማለት ነው። ስለዚህ እዚህ ሴቲንግ ላይ ገብታችሁ እንዳልኳችሁ እዚህ ጋር ካለው ቱልባግ ላይ ዩዝ ሰርቪስ የሚላለ ይቺን አንዴ ኦን ታደርጉልኛላችሁ ማለት ነው። ስለዚህ ያው ዊዝ ሰርቪስ የሚለውን ኦን አድርገው ነው ማለት ነው የቱል ባክ የሚባለውን። ስለዚህ ከዚህ በኋላ ያለውን ነገር እንግዲህ በጥንቃቄ ነው የምታደርጉት። እዚህ ጋር ሙሉን ለምሳሌ አሁን ፒዲኤፍ ሪድ ለማድረግ የሚፈልጉ ሰዎች ይህን እዚህ ጋር ስክሪን ላይ የምታዩትን ጽሁፍ ማንበብ ከፈለጋችሁ የአረንጓዴው ላይ እዚህ ጋር ያሰምርላችኋል። በዛ አይነት መንገድ ማለት ነው ታነብላችኋለች የት እንዳለ ማለት ነው። ስለዚህ ለምሳሌ እሱን እንሞክረው እዚህ ጋር ማለት ነው። እዚህ ጋር እንሞክረው። ስለዚህ በዚህ አይነት መንገድ ነው እንግዲህ የምታነብልን ማለት ነው። በዚህ አይነት መንገድ ታነብልናለች። እንዴት ኦንና ኦፍ ማድረግ እንዳለባችሁ የሚያሳይ ፊቸር ነው ማለት ነው። እዚህ ጋር የሚያሳይ ፊቸር ነው ማለት ነው። ስለዚህ አሁን ለምሳሌ እኔ የፕሮክሲሚቲ ሴንሰሩን ነው ይሄን ያዝኩት ማለት ነው። ፕሮክሲሚቲ ሴንሰሩን ከላይ እጄን ስላስጠጋሁት ሳይለንት ሆናለች። እንግዲህ ስንለቀው ደግሞ ስፒች ማድረግ ትችላለች ማለት ነው። ከዛ እንግዲህ ወደዚህ ለምሳሌ ባክ ለማድረግ ይሄን ለምታሳዩት ሰዎች ለምሳሌ አንዴ ታብ እናደርገው ባኩን እዚህ ጋር ታብ ስለዚህ ስለዚህ ዳብል ባክ በተን ላይ ነው ያላችሁት ዳብል ታፕ አድርጉት ነው የምትለን። ስለዚህ ባክ በተኑን ዳብል ታፕ ላይ ስለዚህ ባክ በተን ላይ ነው ያላችሁ ስትለን አሁን በጆሮአችን ስለምንሰማው ስለዚህ ያሉበትን ቦታ ስፔሲፋይ ማወቅ ይችላሉ ማለት ነው። ለምሳሌ እዚህ ጋር ይሄን ደግሞ እንንካው እስኪ። ስለዚህ ስለዚህ ይሄ ሆም በተም ነው። ሆም በተሙን ለመንካት ሎንግ ፕረስ አድርጉት ነው የሚለን። በዚህ አይነት መንገድ እንግዲህ መጠቀም እንችላለን። ለምሳሌ ይሄኛውን ሆም ፕረሱን ሁለቴ ታብ እናድርገው። ሁለቴ ማለት ነው ጠቅ ጠቅ ነው የምታደርጉት። አንድ ሁለት apps ያው search apps ስለዚህ እዚህ ጋር ስለዚህ እዚህ ጋር ያሉ አፕሊኬሽኖች መጡልን ማለት ነው። ያው ይሄ ሆም በተሙ ስንነካው ስለዚህ እዚህ ጋር ለምሳሌ ሰርች አፕ ለማድረግ ደግሞ ጽሁፎችን ስንጽፋቸው ራሱ ለማረጋገጥ ይረዳናል ማለት ነው። ለምሳሌ እዚህ ጋር ሰርች አፕ የሚለው ጋር እዚህ አረንጓዴ የተከበበው የምታዩት ሰርች አፕ የሚለው ጋር ለምሳሌ ሰርች እናድርግ እስኪ። search apps edit box ስለዚህ ሰርች አፕ open features menu ስለዚህ iOS launcher double tap and hold to long press edit options available use swipe up then right to view ስለዚህ አሁን እዚህ ጋር የምታዩት ነገር እዚህ ጋር ዳብል ታፕ አድርጌ ነው እንግዲህ ይሄ ፊቸር የመጣልኝ ቦርዱ ማለት ነው። ስንጽፈው ፊደሎች እንግዲህ መሰማት አለባቸው። ለምሳሌ እስኪ ፕሌይ ስቶር ብለን እንጻፍ። P L A A L L L deleted Y Yankee S T T Tango O O R E E ስለዚህ አሁን እዚህ ጋር የምታዩት ነገር በዚህ አይነት መንገድ ሰርች አድርገን አፕሊኬሽኖችን ማምጣት እንችላለን ማለት ነው። በዚህ አይነት መንገድ ሰርች አድርገን ማምጣት እንችላለን ማለት ነው። ስለዚህ ያው ድሊት በሚሆንበት ሰዓት ምን ፊደል ድሊት እንደሆነ ምናምን ይመጣልናል። በዚህ አይነት መንገድ መጠቀም ይችላሉ። ሌላ ደግሞ double tap to activate double tap and hold to long press open features menu ስለዚህ አሁን እዚህ ጋር የተለያዩ አፕሊኬሽኖችን እንትን በምንልበት ሰዓት የተለያዩ አፕሊኬሽኖች ማለት ነው በምንጠቀምበት ሰዓት እዚህ ጋር ለምሳሌ ሆም ስክሪን ላይ ለምሳሌ አሁን እዚህ ጋር ኤ ቱ ዜድ የሚል አለ አይደለ? ኤ ቱ ዜድ ማለት አፕሊኬሽኖች ሊስቱ ማለት የአፕሊኬሽን ሊስቱ ማለት ነው። የዚህን አፕሊኬሽን ሊስት ለማምጣት ለምሳሌ ኤ ቱ ዜድ የሚል አለ እዚህ ጋር እሷ ታነብልናለች። ስለዚህ እንዴት አድርገን ነው ወደ ላይ ስክሮል ማድረግ የምንችለው ደግሞ ምንነውን ደግሞ ላሳያችሁ። ኤ ቱ ዚ double tap apps ያው መጣልን ማለት ነው። ስለዚህ double tap to activate ስክሮል ለማድረግ ይህን ሴቲንግ በምትጠቀሙበት ሰዓት በአንደኛው እጃችሁ ማለት ነው ሁለት ጣታችሁን ስክሪኑ ላይ ታሳርፉና ወደ ላይ ማድረግ የምትፈልጉ እንደሆነ እንዲሁ ወደ ላይ ማድረግ ትችላላችሁ። ወደ ታች ማድረግ የምትፈልጉ ከሆነ
እንዲሁ ወደ ታች ማድረግ ትችላላችሁ ማለት ነው እንዳያችሁት። ስለዚህ ይሄ ያው አዲስ ስለሆናችሁ ምናልባት ሊከብዳችሁ ይችላል። ለወዳጅ እንደዚህ አይነት ላይን የማየት ችግር ላለባቸው ሰዎች ብታሳያቸው አሪፍ ነው ብዬ አስባለሁ። በተለይ ደግሞ ኮል በሚያደርጉበት ሰዓት ስምን ያነባል ማለት ነው፣ ስልክ ቁጥርንም ያነባል ቁጥሩን ማለት ነው። በዛ አይነት መንገድ ነው እንግዲህ ይሄ የሚያገለግለው። ቢለምዱት በጣም ቤስት ነው ብዬ የማስበው ነው። ለማንኛውም ይህ ነገር በጉግል የተሰራ ነው። ጉግል ነው ይህን ቱል ባክ የሚለውን እየሰራው ማለት ነው። ኦልሞስት እንግዲህ በ2008 ላይ ነው ስራ ላይ የዋለ ይሄ ቶክ ባክ የሚባለው ማለት ነው። በ2008 ነው ስራ ላይ የዋለ ይሄ የጉግል ሰርቪስ ሲሆን ስክሪን ላይ ያሉ ጽሁፎቹን በሙሉ የስልካችንን እንግዲህ ማንበብ ይችላል ማለት ነው። ስለዚህ በጆሮአችን እያዳመጥን ምን እንደነካን ቼክ ማድረግ እንችላለን ማለት ነው። የዛሬን ቆይታ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘው። ቻው ብያለሁ። ቻው። 5 minutes 20